ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ቆንጆ በአትክልት በመሽሩም እነዚህ ቃሪያዎች፣ ሽንኩርት፣ ነጭ ሽንኩርት በመጥበሻ ቅጠል ጨዋችንን ዘይታችንን አድርገን ቅመሞች ኮረሪማውን፣ ጨውን፣ ያው ማጣፈጫውን ቅመም አንዳንድ ነገሮች ተጠቅመን ቆንጆ በጾም ወቅት እንደ ጥብስ ልንበላው የምንችለውን ጤነኛ የሆነ የጾም ጥብስ በፍጥነት እንጠብሳለን። አሁን እዚህ ጋር መጥበሻ እያጋልኩ ነው መጥበሻ ዘይት እንጨምራለን። ትንሽ መጥበሻችን ጋል ሲልልን እሺ ዘይቱ ትንሽ ጋል ሲልልን ነጭ ሽንኩርታችንን እንጨምራለን። የዘይቱን ቃና ቆንጆ ነጭ ሽንኩርቱ ለዘይታችን ቆንጆ ጣዕም እዚህ ጋር ይሰጥልናል። ያው በጾም ወቅት ጾመኛ ስንሆን የሚሰራው ነገር ትንሽ ያው የጾም ምግብ ብዙ ለማይወድ ሰው ማለት ነው እንትን ይላል አይደል? ይሄ ደግሞ እንደ ጾምን ባይሆን መሽሩም ፕሮቲን ስለሆነ ቆንጆ ነው። ይሁን ዘይቱ ጋር ነጭ ሽንኩርቱ ጥብስ ሲል ቆንጆ ቃና ያመጣል። እንዳያርብን በጣም መጠንቀቅ አለብን። እንዳያርብን መሽሩማችንን በደንብ አድርገን እንደዚህ ጥብ እናደርግና ተለቅ ትንሽ ያሉ አሉ በመሃል ላይ ካለው ማለት ነው። እናንተ በጣም ትንሽ አላረገውም። መሽሩም ያው ሳት ሲነካው ቶሎ ብስል ነው አይደለም የሚለው ሙሽሽ ነው የሚለው። ስለዚህ እንደ ጥብስ ሆኖ እንዲታየን ሲታይ ለአይን ደስ ይላል። ሙሽሽ እንዳይል በእጃችን ዝም ብለን ሰበር እናደርገዋለን። መሃል ላይ ተለቅ ያሉ እንደዚህ ያሉትን ማለት ነው። ግን ያው ሙሽሽ ይላል። እና ጥብስ እናደርገዋለን። አሁን መሽሩም ውሃ ትንሻው እንደ ስጋ ስለሚተፋ ትንሽ ኃይሉን እንጨምረዋለን። የሳቱን እንዳይበዛብን ውሃው እዛ ጥብስ እናደርገዋለን። እስከዛ ድረስ እኔ የምከታተፋቸው እዚህ ያሉትን እከታተፋለሁ። አሁን ውሃው እንደዚህ የተወሰነ ውሃው መጠጥ ሲያደርግልን ኃይል ትጨምሩበታላችሁ። እንደነገርኳችሁ የሳቱን መጠን በጣም ውሃው እንዳይበዛብን። አሁን በርበሬ ለከለሩም ለጣዕሙም በርበሬ ጨመርኩበት። በጣም እንደወጥ ሳይሆን ያው ሳይበዛ አሁን እንጠብሰዋለን። ትንሽ በርበሬውን አሁን ትንሽ እንደዚህ በርበሬው ጋር ጥብስ ብሎ ቆንጆ ሽታ አምጥቷል። ቆንጆ ሆኗል። ሲያዩት ያምራል። ሽንኩርቱን ትንሽ ቀደም አደርገዋለሁ ማለት ነው። ከቃሪያዎቹ ሽንኩርቱን ትንሽ ቀደም አደርገዋለሁ እኔ። እናንተ ከፈለጋችሁ ማዘግየት ትችላላችሁ። ትንሽ ሽንኩርት በኋላ ከላይ የምነሰንሰው ለቃና አስቀርቻለሁ። ትንሽ ሽንኩርቱን ቀደም አድርጌ ጥብስ። አሁን ደግሞ ቃሪያ ኖርማል ይሄ ቤል ፔፐሩ ማለት ነው፣ ትልልቁን የፈረንጅ ቃሪያ የምንለው እሱን ጨመርኩኝ።
ኮረሪማ እንጨምራለን። ያው ቆንጆ የሚያደርግልን እሱ ነው ጣዕሙን። ጨው አሁን እዚህ ጋር ትንሽ ደረቅ እንዳይል ትንሽ ላላ ሲል ደስ ይለኛል። ጥብስ መረቅ ያለው ጥብስ የምንለው ነገር አለ አይደለ? እንደዛ ትንሽ ለእንጀራ በተለይ የሚበላ ከሆነ እንጀራችን ፈትፈት የሚል ነገር እንዲኖረው እንደዚህ ጨምራለሁ። ከዛ አሁን ይሄን የሚያቃጥለውን ቃሪያ ይሄንን አሁን ነው የምጨምረው። የጥብስ ቅጠሉን ጨምራለሁ። ጨዋችንን እንቀምሳለን። አሁን እናቀርበዋለን ማለት ነው። ያው እንደምታዩት እንዴት ቆንጆ እንደሆነ እሺ፣ አሁን እናቀርባለን። ያው የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እዩት እንግዲህ እንዴት እንደሚያምር ቆንጆ የጾም ጥብስ፣ የአትክልት ጥብስ ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ነው የሚጣፍጠው። መልካም ጊዜ። ቻው።